እዚህ ምድር ላይ የምንሰቃይበት ምክንያቱ ምንም ይሁን የትም ቢሆን መከራን እንዴት ማስወገድ እንዳለብን ስለማናውቅ ነው። ይህም መከራ ያጋጣሚ ወይም ያንዳንድ መለኮታ የምኞት ውጤት ሳይሆን ራሳችንን ካለማወቅ የመጣ ነው። ስለዚህ እኔ እንደማየው ከሆነ የህይወት ችግሮች ከፈጣሪ ተሾሙ ሳይሆኑ ይልቁንስ ከፈጣሪ በመራቅ የምናገኛቸው ጣጣዎች ናቸው። በደንብ አስረዳን ካላችሁኝ የራሳችን ንቃተ ህሊና ውስንነት ውጤት ነው። በቀደምት ጊዜያቶች የሜታፊዚክስ አስተማሪዎች ከነበሩት ውስጥ አንዱ የሆነው ራልፍ ዋልዶ ትራይን ይህንን ሁኔታ በሚገርም መልኩ አስረድቶናል። ምን ይላል መሰላችሁ? በህይወታችን የሚከሰቱብን እያንዳንዱ ነገሮች መንስኤው ውስጣችን አለ። ምንም ችግር በሽታም ሆነ ማንኛውም አይነት ነገር ወደ ሰውነታችን ሊገባ ወይም ደግሞ ሊይዘው አይችልም። እንደዛም ይፈጠር ከሆነ የሚያጋጥመን ማንኛውም አይነት መጥፎ ነገር ወይም ደግሞ በሽታ በሰውነታችን ውስጥ አምሳየውን ስላየ ነው ይለናል። አያችሁ፣ ነገሮች ዝም ብለው በህይወታችን ውስጥ አይከሰቱም። ልክ እንዳዛምድ ጥያቄ አርጋችሁ ልታስቡት ትችላላችሁ። ውስጣችን ውስጥ ያሉ ነገሮች አሉ፣ በራሳችን ንቃተ ህሊና ውስጥ ያሉ ማለት ነው። እነዛም ነገሮች የራሳቸውን አቻ ወይም ደግሞ የራሳቸውን አዛምድ ማግኘትን ይፈልጋሉ። ስለዚህ በውስጣችሁ ውስጥ የቀበራችኋቸው ማንኛውም አይነት ነገሮች ውጫዊ ዓለም ላይ ያንን ነገር ማግኘት ሲፈልጉ በሽታም ሆነ ችግርም ሆነ በምንም አይነት መልኩ አይምሯችሁ ውስጥ ወይም ደግሞ ንቃተ ህሊናችሁ ውስጥ የተቀመጠውን ነገር በእውነተኛው ዓለም ላይ እናንተም ልብ እንድትሉት ያደርጋሉ። የዛኔ መጥፎ ነገር ተከሰተብን እንላለን። አሁን ይህንን እንደ እውነታ እኮ እናውቀዋለን። ጥሩ ነገሮች ሲከሰቱልን ወይኔ አስቤው ነበረ፣ የሆነ ስሜት ተሰምቶኝ ነበረ እንላለን። ነገር ግን መጥፎ ነገር ሲከሰትብን አንደኛ የምናስበው ነገር ምንድን ነው? ሰው ላይ ማሳበብ፣ ከእናንተ ውጭ ያሉ ነገሮች ላይ አይናችሁን መጣል። እንደውም ይህንን ስላችሁ የሆነ ታሪክ ትዝ አለኝ። አንድ ዩሮፕ ውስጥ ትኖር የነበረች ሴት ወደ ዩናይትድ ስቴትስ መምጣት ትፈልግ ነበረ። ብዙ የመንግስት አካላቶች ጋር መሄዳ የመምጫዋን ጉዳይ እንደምንም ብላ ካጠናቀቀች በኋላ በመርከብ ላይ ተሳፍሮ ለመምጣት የሚበቃትን ገንዘብ ማሰባሰቡን ተያያዘችው። በድህነት ውስጥ የምትኖር ሴት ስለነበረች የቲኬቱን ዋጋ ለመሸፈን እንኳን ብዙ አመታቶች ነበር የፈጀባት። ስለዚህ ለአመታቶች የለፋችበትንና የቆጠበችውን ገንዘብ ወስዳ ቲኬት ገዛችበት። አሁን ከዛ ገንዘብ በኋላ ምንም የቀራት ነገር አልነበረም። አሜሪካ ስትመጣ ሁሉም ነገር ይስተካከላል ብላ ነበር ያስበችው። ስለዚህ ከሀገር የመውጫው ቀን ላይ ቲኬት ወደ ቆረጠችበት መርከብ ላይ ተሳፈረች። በእጇም ቅርጫት ይዛለች። ቅርጫት ውስጥ ያለው ዳቦና ፍራፍሬ ነበረ። ያው ብዙ አልነበረም፣ ለጉዞዋ ግን ይበቃታል። በጉዞዋ ላይ በዛችው ክፍል ውስጥ ቁጭ አለች። ከዛ ክፍል ንቅንቅ ብላ አልወጣችም። ዳይት እያረገችም ነበረ። ላለመብላት ወስነ ለረጅም ሰዓታት ተረባ ቁጭ ትላለች። ውስጧ ግን በእርካታ ተሞልቷል። ምክንያቱም ሁልጊዜም ስትመኘው የነበረውን ነገር እያደረገች ነው። ወደ ዩናይትድ ስቴትስ እየገባች ነው። ኒውዮርክ በደረሰችበት ሰዓት በጣም ደክማ ነበረ። በዛ ላይ በጣም ርቧታል። ነገር ግን ትኬቷ በመመገቢያ ክፍል ውስጥ ሙሉ ክፍያን እንዳካተተ ስትረዳ የበለጠ ተበሳጨች። በጉዞዋም ላይ እንደ ንግሥት መሆን ትችል ነበር፣ ነገር ግን በንቃተ ህሊናዋ ውስጥ የመጥፋት ስሜት ነበራትና በዛም ምክንያት ተርባ ቀረች። አሁን ይህ በብዙ አካባቢዎች ሊስፋፋ የሚችል የህይወት ምሳሌ ነው። ስለ ሰው አእምሮ በብዙ ይናገራል። በራሳችን የንቃተ ህሊና ውስንነት የተነሳ መለኮታዊ ሂደቶችን እንዴት እንደምናጣራና እንዴት እንደምናገድ ብዙ ይናገራል። ራሎሜ ስለ ኮንሽስነስ ወይም ንቃተ ህሊና እንዲህ ብለዋል። ኮንሽስነስ በተፈጥሮና በመሆን ወይም በሰዎች መካከል ያለው ጣልቃ ገብነት ተለዋዋጭነት ነው። በእኛ ሰውነት፣ በገላችን ክፍልና በመለኮታዊ ክፍላችን መሀል ላይ የሚገኝ ነው። አሁን ይህን ለመረዳት በአእምሯችሁ እንድትስሉልኝ የምፈልገው ነገር አለ። ሆሪዞንታል ወይም ደግሞ ወደ ጎን የሚሰመሩ መስመሮች በመደዳ ተደርድረዋሉ ከታች እስከ ላይ ድረስ። ምስሉን በአእምሯችሁ ላይ ለማምጣት ልክ እንደ ስቶክ ማርኬት ግራፍ አድርጋችሁ አስቡት። የስቶክ ማርኬት ግራፍ ከፍና ዝቅ ይላል፣ ፍላክቹዌት ሊያደርግ ይችላል፣ ምክንያቱም ገበያ ነው። ይሄ ግን ቀጥ ያለ መስመር ነው። ቀጥ ያለ መስመር ሆኖ ግን የተለያዩ መስመሮች አሉ። አንዱ መስመር ከአንዱ መስመር ከፍ ይላል። እነዚህ መስመሮች ኮንሽስነሳችንን የሚገልጹት መስመሮች ናቸው። አንዱ መስመር ባለን ኮንሽስነስ ላይ ያለን አዌርነስ ወይም ደግሞ ግንዛቤ ነው ማለት ነው። ስለዚህ እታች ያለው መስመር በጣም ዝቅተኛ ኮንሽስነስን ያመለክታል። ከፍተኛው መስመር ደግሞ በጣም ከፍተኛው ኮንሽስነስ እና ግንዛቤ ነው። ብዙ ሰዎች እዚህ ቦታ ላይ ሊደርሱ አይችሉም። በጣም ጥቂቶቹ ናቸው የሚደርሱት።
يه يه consciousness level ويم دمو يه consciousness درجة Christ's consciousness يبالال اند سولج ملكو تاوينا اكالايو يهونا كفلالن بلنال سلزي وست اچن يهلون ملكو تاوي حايل مناغنيو اند زينا consciousness level ليسن درسنو اهون كفتاونا نازكتاون بدن بارغنايتنال بمحال لايقن بزوينت مسمروش يالو منال باتنيان بنزي مسمروش مكاكلن نقينيونال مودا اچن سي كاير consciousness level اچن يكايرال كاندو مسمر وداندو مسمر نيدال هيدتو منديت نو كالاچو موداچن يكايرال كزم جنزاوياچن كزم دمو consciousness levelاچن انيا هون هيوت بلن منطرات نغر consciousness نچ consciousness دمو ميكايير كونه هيوت ميكايرال مالتنو سلازي بيتنياو مسمر لاي نهون بقوينبت مسمر لاي من عينت اگاطاميوچنا تموكروچن دمياگاطمون ناوقال በዛ መስመር ላይ የተቀመጡት ኤክስፒሪየንሶች ወይም ደግሞ ተመክሮች እኛ በዛ መስመር ላይ ስካልን ድረስ ያጋጥሙናል ሳይኮሎጂስቶች ብዙ ጊዜ በእነዚህ የኮንሺየስነስ መስመሮች ላይ የሆነች አንድ ወሳኝ የምትባል መስመርን ካለፋችሁ ጤንነታችሁ ላይ ሌላ ጤናን እየጨመራችሁ የበለጠ ጤንነትን እያገኛችሁ ትሄዳላችሁ በዚሁም ልክ ግን የኮንሺየስነስ ሌቭላችን ከሆነ መስመር በታች ከሆነ ሁሉም ነገር እየተበላሸብን ይመጣል እናም አብዛኛውን ጊዜ ኮንሺየስነሳችንን እንደቀላል ነገር እንቆጥራለን የንቃተ ህሊናችንን ደረጃ ከማሰብ በስተቀር ሁሉንም ነገር እናስባለን እናደርጋለንም ሁሉ ጊዜ ማለት በሚቻልበት መልኩም ሁኔታዎቻችንን ለመቀየር እየታገልን ነው ይሄ ነገር ስላልተፈጠረልኝ ነው ያየር ጸባዩ አልተመቸኝም አለቀዬ በዚህ መንገድ እኔን ስለሚያስተናግድ ነው ያልን ብዙ አይነት ምክንያቶችን ልንደረድር እንችላለን ነገር ግን ዋናው ጥያቄ እሱ ጋር ነበር መሆን የነበረበት በኮንሺየስነስ ደረጃ የቱቃኒ አሁን የሚያስከረመው ነገር ይህንን የኮንሺየስነስ ሌቭል መቀየር እንችላለን ህይወት ኮንሺየስነስ ነች ካልን ህይወታችን ሲቀየር ኮንሺየስነሳችንም አብሮ ተለውጧል ማለት ነው ችግሩ ግን አብዛኞቻችን አብዛኛውን ጊዜ አንድ መስመር ኮንሺየስነስ ላይ ተጣብቀን እንገራለን ከዛ ደረጃ ንቅንቅ ማለትን አንፈልግም ወይም አናቅም ለብዙ ጊዜ ምዛ ደረጃ ላይ سنቆይ የኛ ሴንተር ኦፍ ግራቪቲ ይሆናል በቃ ዲፎልት ስቴታችን ራሳችንንም መገመትና መገምገምን ጀምራለን ማለት ነው አዲስ ነገሮች ሲመጡ አዲስ ተመክሮች ሲመጡ አይ ይሄ ማለኔ አይሆንም ራሴን አቀዋለሁ በፍጹም ይሄንን አልችልም ይያልን እዛ ደረጃ ላይ ለመቅረት ማናረጋው ነገር የለም ነገር ግን ስለ ራሳችን ምንም ማናቀም ምናቀው ነገር ቢኖር እዛ መስመር ላይ ያለው ኮንሺየስነስ የሚያሳየን ነገር ብቻ ነው ብዙ ጊዜ ያንን ካራክተር ከመጫወታችን የተነሳ ከዛ ውጪ ምንም አይነት ምርጫ አይታየንም ነገር ግን ኮንሺየስነሳችን በውስጣችን ያለው ስለዚህ ከፍተኛውን የኮንሺየስነስ ሌቭል በውስጣችን ውስጥ ካገኘነው ውስጣችን ውስጥ ያለውን ፈጣሪ እናገኛለን ወደዚህች ምድር ስንመጣ ፍጹም አርጎ ነበር የፈጠረን ሁሉም ነገር ተሟልቶልናል ምንም የጎደለብን ነገር የለም ፈጣሪም በእያንዳንዳችን ውስጥ ይገኛል ማለት ነው ስለዚህ እሱ በሚገኝበት ውስጣችን ውስጥ ከፍ ይያልን ኮንሺየስነሳችንን ያሳደግን ከሄድን የሱን እይታ እናገኛለን አብዛኛው ጊዜ አክቲቬቲንግ ዘ ተርድ አይ ተብሎ ይነገራል በክርስቲያን አይድም ደግሞ ክራይስት ኮንሺየስነስ ይባላል እዚህ ደረጃ ላይም ለመድረስ በጣም ብዙ ጥረት ይጠይቃል በዚህች ዓለም ላይ አብዛኛው ሰው ተአምር በህይወቱ እንዲፈጠር ይፈልጋል ይህ ማለት ወደ ከፍተኛ የኮንሺየስነስ ደረጃ ለማለፍ አቋራጭ መንገድ እንደመፈለግ ማለት ነው በፍጹም አይሆንም በሰብኮንሺየስ ማይንዳችሁ ውስጥ ፕሮግራም ያረጋችሁት ነገር እንዳለ በኮንሺየስ ማይንዳችሁ ነው የሚያልፈው ስለዚህ የኮንሺየስነስ ደረጃዎችን ካላለፋችሁ የትም አትሄዱም ህይወታችሁ ማብዛኛው ጊዜ ያለውጥ ካላችሁ የኮንሺየስነስ ደረጃችሁን ስላልለውጣችሁ ነው ይለናል በ19ዎቹ ውስጥ የነበረው ደራሲ ኤሪክ በተርወርት በፓርት 2 ነገ መለሳለሁ ስለተከታተላችሁኝ አመሰግናለሁ